ሰሜን ኮሪያ በደቡብ ኮሪያ ላይ ፈጸመችውን ወረራ ተከትሎ የተባበሩት መንግስታት ድርጅት ሰኔ 9 1942 ባካሄደው ስብሰባ ለሰሜን ኮሪያ ማስጠንቀቂያ ሰጥቶ ነበር። ፒዮንግያንግ ግን ለማስጠንቀቂያው ቁብ አልሰጠችውም። ይህን ወረራ ለመቀልበስ በተባበሩት መንግስታት ስር ሰራዊት ለመላክ ፈቃደኛ ከሆኑ የዓለም አቀፍ ተቋም 16 አባል አገራት አንዷ ኢትዮጵያ ናት። ኢትዮጵያ ለዚህ ዓለም አቀፍ ተልእኮ ቃኘው ሻለቃ የሚል ስያሜ የተሰጠው የጦር ኃይል አደራጀች። In Addis Ababa, the Emperor Haile Selassie reviews an Abyssinian battalion off to Korea to join the United Nations Army. እንግዲህ ኢትዮጵያ ከዚ የተባበሩት መንግስታት አባል ድርጅት ስትሆን መመሪያው የተባበሩት መንግስታት ድርጅት ነው። ያንን መመሪያ ለማስጠበቅ ነው የተጠራችው። ዘማቹ ኃይል በልማ ለባብሩ የካሳ ተሰማ ሙዚቃ ታጅቦ ከአዲስ አበባ ወደ ጅቡቲ ያቀና። ልማለ ባቡሩ ልማለ ባቡሩ ወጣት ይዞ በሙሉ የመጀመሪያው የቃኘው ሻለቃ ጦር 1122 መኮንኖችንና ወታደሮችን ያቀፈ ሲሆን በኮሪያው ጦርነት ለመሳተፍ ከጅቡቲ ወደብ የተንቀሳቀሰው ሚያዝያ 8 1943 ዓ.ም ተመረተ። የዛሬ 71 ዓመት ነበር አንደኛ ቃኘው ሻለቃ በመርከብ የኮሪያ ወደብ ከተማ ሲደርስም የሀገሪቱ ፕሬዝዳንት ሲንግማን ሪ ደማቅ አቀባበል ተደርጎለታል። To Korea to support the UN cause, Ethiopia has sent a battalion of soldiers. The brothers in arms were welcomed personally by the president of Korea, Syngman Rhee. ከዚህ በኋላ ኢትዮጵያ በቃኘው ሻለቃ ስም ሰራዊት ልካለች። ወደ ደቡብ ኮሪያ ከተላኩት ከ6000 የሚልቁ ወታደሮቿ በአውደ ውጊያ ባስመዘገቡት ድል ኢትዮጵያ በልጆቿ ኮርታባቸዋለች። አንደኛው ሻለቃ ለመጀመሪያ ጊዜ ነጻ ያወጣው የቻንቹን ከተማ ሲሆን ለኢትዮጵያውያን ጀግኖች መታሰቢያ በስፍራው የቆመውን ሐውልትም ቀዳማዊ አጼ ኃይለ ሥላሴ ነበሩ የመረቁት። ኮሪያው ጦርነት በተባበሩት መንግስታት ድርጅት ስም 238 ግዳጆች የተሰጠው የኢትዮጵያ ሰራዊት ሁሉንም በድል ነው የተወጣው። በአውደ ውጊያው ለተሰዉት ኢትዮጵያውያን በአዲስ አበባ ፍንጮ በር በሚገኘው ኢትዮጵያ ኮሪያ ዘማቾች ብሔራዊ ፓርክ የመታሰቢያ ሐውልት ቆሞላቸዋል። በጦርነቱ ደቡብ ኮሪያ ከ8300 በላይ፣ አሜሪካ ከ4700፣ እንግሊዝ 1000 የሚጠጉ ሌሎች ሀገራትም በርከት ያሉ ወታደሮቻቸው ሲማርኩ አንድም የኢትዮጵያ ወታደር ግን አልተማረከም። እንግሊዛዊው የጦርነት ታሪክ ጸሐፊ ጆን ኬጋን ወርልድ አርሚስ በሚለው መጽሐፋቸው ስለ ኢትዮጵያውያን ልህኝነትና ድልን እንጂ መማረክን ፈጽሞ የማይቀበሉ ሲሉ ነው የገለጽኳቸው። ሚያዝያ 8 1943 ከጅቡቲ ወደ ኮሪያ ጉዞ የጀመረው የኢትዮጵያው ቃኘው ሻለቃ እስከ መጋቢት 1948 ነበር በዚያ የቆየው።